Per statiu, se atihem, di kama chiu, and di kadnes, li yu li yu muzika, cha se gaita. Muzika, kibrum, hiyotum minat. ወሊሶ ናት ያበቀለችው ስለ ኢትዮጵያ ሙዚቃ ሲነሳ የርሱ ስም ካልተጠራ ወሬው አይደምቅም። ጥላሁን ገሰሰም ከ1973 እሁዶች ባንዷ የሁድ መዝናኛችን እንግዳ ነበር። ሙዚቃ ለጀመርኩት 14 ዓመት ልጅ ሆኜ ነው። 1946 ዓመት ተመረጥ። ግን መጀመሪያ የተጫወትካት ጨዋታ ትዝ ትላለች? አዎ ትዝ ይለኛል። ምን ምትል ነች ዜማ? ስኬረዳንሽ የምትባል ነበረች። አንተ ግን አድማጮች ይወዱታል እኔም ወደዋለሁና ለአድማጮች ይብለ የምትመርጠው ሙዚቃ ካለ አልረሳም ማለኝ ተተክሎ ካንጀቴ አንቋራንቺ ቀርተሽ ጅምሩን ሲያስበው በሙዚቃው ገፋበታለሁ ብዬ አላስብም ነበር የሚለው ጥላሁን በተወለደባት ወሊሶ ሲማር ለመዝሙር ልዩ ቦታ ነበረው። ሲያዜም የሰሙ መምህራን የጥላሁን መክሊት ሙዚቃ መሆኗን በመረዳት ጆሮአቸውን እንደከፈቱለት ያስታውሳል። በክረምት ወራት ትምህርት ቤቱ በሚዘጋበት ወቅት ግዴታ ላይ እንዲሸልልና መዝሙር እንዳደርግ ይገፋፉኛል። እኔም ደሞ ስሜት ይወርዛው ነበር። እሱም ብርታት ይሰጠኝ ነበር። እኔም በትምህርቱ በኩል ትንሽ እየተዳከምኩ ይርክ በመዝሙሩ ያለ ህጉ ብቻ 500 በ500 ሆነም አገኘው። የሂሳብና እንግሊዝኛ ጉዳይ ነው። የዛሬ 40 ዓመት ከኢትዮጵያ ሬዲዮ ጋር በነበረው ቆይታ እንደገለጸው የሙዚቃ ነገር ያየለበት የዚያን ጊዜው እንቦቃቅላ ልጅ ጥላሁን ገሰሰ ወሊሶን ጥሎ ህልሙን እንዳዘለ ወደ አዲስ አበባ ይሸመጠጠው በግሩ ነበር። በግሬ ተፈው ከወሊሶ ትልቦሎ ድረስ መጣው ታያስኩ። ከዚያ ደግሞ በሌላ ዚታው ተጭኝ መጣው አገር ፍቅር ለመከተል በቃ። መደበኛ የክነት ባለሙያ ከመሆነ በፊት የሱዳንኛ ዜማ ተጫውስ ነበር ማለት ነው? አው ትምህርት ቤት ውስጥ ነው ተጫውተ የነበረው። አንዱን በጣል በታደርግል አዘማን ሰለ ወተል አልጀማላ የብዙዎችን ልብ በሙዚቃው ያሸፈተው ጥላሁን ድምጻዊ ብቻ አልነበረም የዜማ ደራሲም ጭምር እንጂ። ጥላሁን ከአራት አስርት ዓመታት በፊት ከኢትዮጵያ ሬዲዮ እሁድ መዝናኛ ጋር የነበረው ቆይታ በየመሃሉ በንጉርጉሮ የታጀበ ነበር። በርግጥ ጥላሁን ከድምጻዊነቱን ባሻገር ግሩም ከያኒም ነው። የመድረክ አያያዙንም ያውቀበታል። ከአንድ ፕሮግራም ይቀርባል። ከዛ ፕሮግራም ውስጥ አራት ወይ አምስት ዜማ ይኖረኛል። አንደኛው የመጀመሪያ መግቢያ ዜማዬ የሰውን ፊት ማንበብ ምን እንደሚፈልግ ለማወቅ፣ ሁለተኛው የመኮርኮሪያ፣ ሶስተኛ የማቁሰያ፣ አራተኛው ወይ መሞቻ ወይ መዳኛ መሆናል። መድረክ ላይ ስትወጣ የሙዚቃዎቹን መንፈስ በመረዳት ስሜቱን ሆኖ እየተወነ የሚያዜመው ጥላሁን ገሰሰ እንደ ደስታው ሁሉ ሀዘኑን የሚያውቀበታል። ሰላምከ ሰላምከ ያገኔ ሰላምከ አርከፉና የምትስ አፈሩ ይቅለለውና በኢትዮጵያ ሙዚቃ አድባር ሆኖ ስሙ ለመጠራት ይበቃው ያልዘፈነበት ርዕሰ ጉዳይ የለም የሚባልለት ጥላሁን ገሰሰ ይሄንን ቃለ መጠይቅ ከኢትዮጵያ ሬዲዮ ጋር ያደረገበት 1973 ዓመተ ምህረት እስካሁንም ድረስ ተወዳጅ ሆነው የሚደመጡለትን ዘፈኖቹን በካሴት ያሳተመበት ነበርና ከዜማዎቹ አንዱን የለቱ ቆይታው ማሳረግ ያደረገው የጠላሽ ይጠላ የጠላሽ ይጠላ በድሩ ይድረሰው በድሩ ይድረሰው